Yaşa Gaşel programı. ጤና ይስጥልኝ፣ እንዴት አላችሁ? ሀተታ ዘርአ ያዕቆብ በሚል ፕሮፌሰር ጌታቸው ኃይሌ ከተረጎሙት መጽሐፍ ላይ ክፍል 13ን ቀንጨብ እስኪ እናርገው። ከክርስቶስ ልደት በ1645 ዓመት በኢትዮጵያ ሀገር ሁሉ ታላቅ ረሃብ ገባ። ስለ ሕዝባችን ኃጢአትና በጓደኛ ፍቅር መጥፋት ምክንያት መቅሰፍቱ የጸና ሆነ። ምክንያቱም የመጀመሪያው የንጉሥ ሱስንዮስና የአቡነ አፎንስን ሃይማኖት የተቀበሉ ሃይማኖታቸውን ያልተቀበሉትን ወንድሞቻቸውን አሳደዷቸው፣ ገደሏቸውም። በኋላ ደግሞ የተሰደዱት ቀን ሲወጣላቸው ጠላቶቻቸውን 7 እጥፍ አስከፈሏቸው፣ ብዙዎችም ገደሉ። በዓይናቸው ፊት የእግዚአብሔር ፍርሃት እንደሌለ በሁሉም ዘንድ በግልጽ ታወቀ። የሰላምንም መንገድ አላወቋትም። ክርስቲያን የተባሉት በከንቱ ነው። ምክንያቱም ክርስቲያኖችን ከሁሉ አስቀድሞ ከሁሉ በላይ እርስ በርሳቸው ፍቅር እንዲኖራቸው በመጽሐፉ ታዘዋልና። ግን ይሄ መፋቀር ክርስቲያን ከሚባሉት መሃል ፈጽሞ ጠፍቷል። ሁሉም በወንድሞቻቸው ላይ በደል ያደርሳሉ፣ እርስ በርሳቸውም እንደ እህል አበላል ይዋዋጣሉ። ፋሲለደስ ንጉሣዊ አገዛዙን በጥሩ ዘዴና በጥበብ ጀምሮ ነበር። ግን በጥሩነቱ አልጸናበትም፣ አመፀኛ ንጉሥ ሆነ እንጂ። በአመፅና ደም በማፍሰስ ጸና። ደግ የሠሩለትን ግንቦችና ጥሩ ጥሩ ቤት የገነቡለትን መንግሥቱን በጥበብ ሥራ ሁሉ ያሳመሩለትን ፈረንጆች ጠላቸው፣ አሳደዳቸውም። በደግ ምትክ ክፉ ከፈላቸው። ይህ ፋሲለደስ በማንኛውም ሁሉ ክፉ ሰሪ ሆነ። ያለ ፍርድ ሰው ይገላል። ዝሙት አበዛ። ከሴቶቹ ጋር ዝሙት ከሠራ በኋላ ገደላቸው። አመፀኛ ሰራዊቱን እየሰደደ ከተሞችና የድሃ ቤት ዘረፉ። ምክንያቱም እግዚአብሔር ለክፉ ሕዝብ ክፉ ንጉሥ ሰጥቷቸዋልና። መደምደሚያዋን ያዙልኝ። አንድ ሀገር ሲታመስ ብዙ ጊዜ የተለመደው አነጋገር የውጭ መንግሥቶች ጣልቃ ገብተውበት ነው፣ አንዳንድ አናርኪስቶችና ጸረ ሰላም ኃይሎች ገብተውበት ነው፣ አንዳንድ ሙሰኞችና እንደዚህ ገብተውበት ነው፣ አምባገነን መሪ ገብቶበት ነው ነው እንጂ የሚባለው። ሕዝብ ብቻ ወቃሽ ነው በደፈናው። እኛ ሕዝቦች ድብን ያልን ወቃሽ ነን እንጂ ተወቃሽ አይደለንም። እዚህ ጋር ግን እግዚአብሔር ለክፉ ሕዝብ ክፉ ንጉሥ ይሰጣችኋልና ይላል። ስለዚህ አንድ ሀገር ላይ በጎ ቀን እንዲመጣ ከፈለግን እኛው ሕዝቦች ልባችንን ካላጸዳን በቀር እንደምን አይነት ልቡ የጸዳ ሰው ይመጣል እንደ ማለት ይሆን? ተረት የመሠረት መጽሐፍ ላይ እንሆ። አንድ ቀን አንዲት ወጣት ሚዳቋ በወጥመድ ተይዛ አጥማጁ ደርሶ ከዚህ ዓለም የምትሰናበትበትን ጊዜ በደቂቃ ስትጠባበቅ አንድ ቀበሮ ብቅ አለ። አይ የዚህ ዓለም ነገር አለች ሚዳቋ ቀበሮውን ስታይ። አንዱ በደከመ ሌላው መብላት፣ ሰው ያዘኝ እንሆ ቀበሮ ሊበላኝ ነው። እንደሆነስ ምን ቸገረኝ? የሰው ሆድ መንግሥተ ሰማያት፣ የቀበሮ ሆድ ገሃነመ እሳት አይደል? ቀበሮ ቢበላኝ ሰው ቢበላኝ ልዩነት የለው። ነገር ግን የዓለሙ ነገር በጣም ያሳዝናል እያለች የዓለምን ከንቱነት በረቀቀ ፍልስፍና እየነቀፈች ካሁን አሁን ያዘኝ ስትል፣ ቀበሮ በበኩሉ አደን ውሎ በለስ ሳይቀናው ባዶውን ስለ ተመለሰ ይህ ዓለም ለድካም የተፈጠረ መሆኑን እያወጣ እያወረደ ግራ ቀኝ ሳያይ በፊቷ አልፎ ሄደ። ወይ አባቴ አምላክ፣ ክብር ምስጋና ለአንተ ይሁን፣ ከዚህ ቀበሮ ያዳንከኝ። እንሞታለን የሚሉትን ማዳን፣ እንኖራለን የሚሉትን መግደል የግል ስልጣንህ ነው። ከቶ ልታኖረኝ ይሆን? የአባቴ እናቴ አምላክ ዛሬ ብቻ አውጣኝ፣ ለወደፊት እንኳን ያጠመደ ያሳደደማ ይዘኝ፣ ተጠንቅቄ ነው የምኖር እያለች ፈጣሪዋን ስትማጠን የመጀመሪያው ቀበሮ በመጣበት መንገድ 2 ቀበሮዎች ጎን ለጎን እያወሩ ዘለቁ። ሚዳቋ 2ቱን ቀበሮዎች ስታይ ከደስታዋ ብዛት የተነሳ የታሰረችበት ገመድ በሚፈቅድላት መጠን ትዘልና ትጨፍር ጀመረች። ቀበሮዎቹ ግን ወሬያቸውን እያደቀቁ እንደ ፊተኛው ቀበሮ ሳያዩዋት ሊያልፉ ሲሉ ፍርሃት ያዛትና ድምጿን ከፍ አድርጋ ተጣራች። ጌቶች፣ ጌቶች፣ አረ ጌቶች አሰሙኝም እንዴ? የዚህን ጊዜ ቀበሮዎች ዞር ቢሉ ባጠገባቸው የታሰረች ሚዳቋ። ወይ አምላክ ስጦታ
ይህን ታምርት ያለ ወንድሜ አለ አንደኛው ቀበሮ። አምላክ የከፈተውን ጉሮሮ ሳያዘጋው አያድርምና ምን እንበላለን ብሎ ማሰብ ከንቱ ነው ይል ነበር አባቴ ነፍሱን ይማር አለ ሁለተኛው። አሰትም የለው እውነት ነው እውነት ነው ተባባሉና ወደ ሚዳቋ ሄደው ምን ታረጊያለሽ ባክሽ አሏት። ወየው ጉድ እያያችሁኝ ትጠይቁኛላችሁ እንዴ? እነሆ ሰው በወጥመድ ይዞ ሞቴን ነው የምጠባበቀው። ስለዚህ መበላቴ ካልቀረ ሰው ከሚበላኝ እናንተ እንድትበሉኝ ነው የጠራኋችሁ። ምንም ቢሆን ከሰው እናንተ ትቀርቡኛላችሁ። እንዳሰብሽልን እግዚአብሔር ነፍስሽ ያስብላት፣ ለስጋሽ ግድ የለም እኛው እናስብላታለን አሉ ቀበሮዎቹ። ሚዳቋም አሜን ጌቶች አሜን አለችና ከታሰረችበት ፈተው ሊያርዷት ሲቻኮሉ እስኪ ፍቀዱልኝና ከመታረደ በፊት አንድ ቃል ልጠይቃችሁ። እባክሽ ወሬ አታብዥ ርቦናል፣ የወሬ ብዛት ስንቅ አይሆንም። እኔን ራብ ይራበኝ፣ እኔን ጌቶች አይዟችሁ፣ አሁን ትጠግባላችሁ። እኔም መራባችሁን አይቼ ነው እንድትበሉኝ የጠራኋችሁ። ብቻ ከመታረደ በፊት በክፍያው ብትስማሙ ለእናንተ የሚሻላችሁ ስለመሰለኝ ይህን ሀሳብ ልስጣችሁ ብዬ ነው። እኩል ሰንጥቀን ነው ወይም እንካፈልሽ፣ ይህ ምን ያስቸግራል? አይ ጓደኛው ትልቅ ስለሆኑ ምናልባት አይስማሙ እንደሆነ ብዬ ነው እንጂ በዚህ ከተስማማችሁ ማ ምን ቸገረ? ጌቶች ይረዱኝ፣ በቃ ረዱኝ፣ ረዱኝ። አረ እውነትሽን ነው፣ እኔ አልስማማም። ሁለት እግር መቻነ ሰውና እኩል እንካፈላለን ይላል ይሄ አለ ከፍ ያለው ቀበሮ። ሁለት እግር ከውርደት ሞት ይሻላል ይል ነበር አባቴ። በምን በልጠህ ነው ሙሉ ሚዳቋ ስትበላ ሁለት እግር የምጥልልኝ አንተ? ትንሹ በብርቱ ተቆጣ። የዚህ ጊዜ ታላቁ ቀበሮ ምን ነው አንተ ውርጋጥ፣ እንኳን አንተ እንዳንተ ያለ ሁለት ከእኔ ጋር ለመወዳደር ይችላሉና ነው በምን ትበልጠኛለህ የምትለኝ? ሁለት እግርስ የምሰጥ እግዚአብሔርን ፈርቼ ነው እንጂ አይኔ እየቃበዘ ሚዳቋን በሙሉ ቅርጭም አድርጌ ብበላት የማን ያለ ልትል ነው? በል እንግዲህ አለመብለጤን አሁን አሳይሃለሁ አለና ጆሮውን በንክሻ ያዘው። ትንሹ ቀበሮም ከታች አንገቱን ያዘው። ከዚያ በኋላ ቀበሮቹ ሚዳቋን ረስተው እርስ በርሳቸው ተናንቀው እየተዛለሉ በደም ሲዋኙ እርሷ ትንሽ ቆማ እየሳቀች ስትመለከት ቆይታ፣ በሉ እንግዲህ እግዚአብሔር እርቀ ሰላሙን ያውርድላችሁ ብላ ለመሄድ መንገዷን ስትጀምር አንደኛው ቀበሮ ከጠላቱ ጋር ትግሉን ሳያቋርጥ እንደምንም ብሎ አንቺ ተንኮለኛ፣ ዛሬ ብታመልጭ ነገ የምታመልጭ አይምሰልሽ አላት። ሚዳቋም ዞር ብላ ዋ ጌታዬ አምላክ፣ እንኳንስ ከፎካሪ ከወርዋሪም ያድናል። ይህንንም ዛሬ ሳይገነዘቡት የቀሩ አይመስለኝም። ሲሆን ዛሬ እርስ በርሳችሁ የተራረዳችሁት ቁስላችሁ እስኪድን እኔም መከላከያ ቀንድ አበቅላለሁ ብላቸው እብስ። የበዮች አለመስማማት ለተበዮች ይበጃል። የኤዞፕ ተረቶች ከተሰኘው መጽሐፍ ላይ ደግሞ ከአንደበት ይልቅ የሚለውን ልጋብዛችሁ። ቀበሮን አዳኞች ሲያባርሩት አንድ እንጨት ፈላጭ ዘንድ ደረሰና እባክህን አድነኝ ብሎ ለመነው። ሰውየውም ጎጆው ውስጥ ገብቶ እንዲደበቅ ፈቀደለት። ወዲያውም አዳኞች ደርሰው ቀበሮ በዚህ በኩል ሲያልፍ አይተሃል ወይ ብለው ጠየቁት። እንጨት ፈላጩም ኧረ አላየሁም ካለ በኋላ በአውራ ጣቱ ቀበሮ ወደ ተደበቀበት ያመላክት ጀመር። ዳሩ ግን ጥቆማውን ያልተረዱት አዳኞች መንገዳቸውን ቀጠሉ። አዳኞቹ ከሄዱ በኋላ ቀበሮ ከተደበቀበት ወጥቶ አንዳች ቃል ሳይተነፍስ ለመሄድ ሲነሳ ሰውየው ቤቴ ውስጥ ደብቄ ነፍስህን አድኜህ ሳታመሰግነኝ ትሄዳለህ ሲል ወቀሰው። ያኔ ቀበሮ አንደበትህ ከአድራጎትህ ጋር የሰመረ ቢሆን ኖሮ ከልብ ባመሰግንኩ ነበር። ደሞስ ምን ነው ቸኮልክ? እያየህ ቆሜ መቼ ሄድኩ? በጣት ምልክት ስንሰጣቸው ከውስጥ ሆኜ ያላየሁህ መሰለህ? ጠላትማ አንዴ ጠላት ነው፣ ከወዳጅ ይቆጠራል። ባሕሪውን አሳውቋላ። እኛም ጠላት ብለን የምንሸሸው ለዚህ ነው ወይም የምንታገለው። ከሁሉ የከፋው እዚህም አለሁ እዚያም አለሁ የሚለው አስመሳዩ ነው። እንዳንተ አይነቱ እነሱ ቢበሉኝ በእነሱ ልትመሰገን፣ እነሱ ስላልበሉኝ በእኔ ልትመሰገን ፈለግ። አስመሳይ አስመሳይ። አንተንማ ሳልበላህ አልሄድም። ምስጋናን የፈለግከው ሳልበላህም አልሄድም። ልክ አስገባው። ሁለት እግር አለኝ ተብሎ ሁለት ዛፍ ላይ አይወጣም ተብሎ አስቀድሞ ተጽፏል። አማ ሌሌ ሌሌና ሌሎችም በሚል ከወጣው መጽሐፍ ላይ
ከኑሮ ጥናት መሸሽ በሚል ቸርነት ተክሌ የጻፈው ልጋብዛችሁ። ቋንቋ እንዴት ተፈጠረ ብለው ሰሌዳው ላይ ጻፉ ዶክተሩ ትምህርት ቤት ውስጥ። ድሮ የተመለሰ ጥያቄ ላይ ከአንድ ሰዓት በላይ ልናጠፋ መሰላቼ የት ሊጀምረኝ ነው እንግዲህ? ያ ሁሌም ከማንም ቀድሞ እጅ የሚያወጣውና እንደ ብላቴና ቲቸር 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 ማለት ያላቆመው እሸቱ የመሰለውን መለሰ። ሌሎቹም ቀጠሉ። አሁን የዶክተሩ ጊዜ ነው። ቃል እየበለቱ ቃል እየመተሩ የብዙ ፈረንጅ ስሞች እያጣቀሱ ቀኑን በኑሮ ሩጫ በደነዘዝ ነው በእኛ ላይ ይወረውራሉ። በመልካም መሬት ላይ የሚወድቀው እጅግ ጥቂቱ ነው። የሚበዛው በኑሮ ሐሳብ እሾህ እየታነቀ ያለ ፍሬ ይቀራል። በመሃል መምህሩ፣ እኔ የምልሽ የጤፍ ዋጋ መናር ነው እንዲህ የሚያደርግሽ? እስኪ እርሺው ምንድን ነው ብለው አንዴት እንቅልፍ የሚታገላት ተማሪ ላይ ቀልድ ቢጤ ማነቃቂያ ወረውሩና ወደ ነጩ ሰሌዳ ተመለሱ። እኔን ግን ሌላ ጦርነት ውስጥ ጥለውኝ ሄዱ። ይህ የሆነው የዛሬ 7 ዓመት ነበር። ያን ጊዜ የጤፍ ዋጋ የወርቅ እንክብል የሚሸጥበት እስኪመስል የየዕለት ወግ ሆኖ ነበር። ኡፍ የዛሬ 7 ዓመት ስል እንኳን የሆነ ስለ ድሮ ዘመን እኔ ማውራኩ ነው የሚመስለኝ። እንደዛ ነው የሚሰማኝ። ምን ሆኜ ነው እንዲህ እንደ ዛሬው ለምደነው ልናርፈው? አንድ እናት ከዓመታት በፊት ያጫወቱኝ ነገር ትዝ አለኝ። የሰው ልጅ አሉ ሴቲቱ፣ የሰው ልጅ ከእግዚአብሔር ፍጥረታት ሁሉ መከራን በመቻል የሚስተካከለው የለም። እንዴት ማማ? አፋቸውን ከተል ብዬ። እንዴት ማለት ደግ? አየ ከዕለታት አንድ ቀን ፈጣሪ መከራን ወስዶ ተራራ ላይ አኖረው። ተራራው ግን መሸከም አልቻለምና ተሸንፎ ሜዳ ሆነ። ፈጣሪ አሁንም ወሰደና ባህር ላይ አኖረው። ባህሩ ደርቆ ጠፍ መሬት ሆነ። ዛፍ ላይ ቢያስቀምጠው ዛፉ ደርቆ ጭራሩ ተሸክሞ ቀረ። በመጨረሻ ግን ሰው ላይ አምጥቶ ቢያስቀምጠው የሰው ልጅ መከራን ችሎ ቁጭ፣ መከራም ተስማምቶት ይኖር ጀመር። ያን ጊዜ እርሳቸውን ያልጠየቅኳቸው ጥያቄ ራሴን ጠየቅኩት። ያ ሰው ከጽንፈ ዓለሙ ተለይቶ ጤፍ ተመጋቢ ነበርን? ለማንኛውም ሴትየዋ በደጉ ጊዜ ወደማይቀረው ሄደዋል። ጥያቄንም ትቼዋለሁ። ግን ዶክተሩ ምን ማለታቸው ነው? የጤፍ ዋጋ መወደድ እንቅልፍ ያስወስዳለን? እንቅልፍ የሚያስወስድ ቢሆን ኖሮ ይህ ዘመን እስኪያልፍ በጥልቅ ማሸለብ ውስጥ ሆኖ መቆየትን የማይመኝ ይኖራል? ቋንቋ እንደምን ተፈጠረን ሊያስተምሩ ለገቡት መምህር ጤፍ ለምን ተወደደ የሚል ጥያቄ የሚያነሳ ስለሌለ፣ እርሳቸውም ካዘጋጁት የትምህርት እቅድ ዝንፍ ስለማይሉ ጥያቄያቸውን በሾላ በድፍን አልፈዋታል። የኔ ህሊና ግን አላረፈም። እርሳቸውስ በጦፈ ትምህርት መሃል ለምን የጤፍ ጉዳይ ውል አላቸው? ሲያሰላስሉት ቢውሉ ይሆን? ደግሞ ስንት ዘመን ሥጋ የማይለብስ ቃል በተማሪዎቻቸው ላይ ሲያዘንቡ ቋንቋን በኑሮ ውስጥ ካላጠኑት ምን ይረባል? ቃል ሥጋ በማይሆንበት ምድር ከዘር ጋር እየወደቀ እየተነሳ እልፍ አለል ያለው ገበሬ በሞላበት እኛ አዳራሽ ሞልተን ፊደል እናመነዥጋለን። እንደ መምህሩ ሐሳብ ከሆነ የዛሬ 7 ዓመት የጤፍ ዋጋ እንቅልፍ የሚያስወስድ ከነበረ ዛሬ ያቺ ሴት ጨርሶ ከማትነቃበት ደረጃ ላይ ደርሳለች ማለት ነው ወይ? ወይስ የለመድነው መከራ ከመካከላችን ተመችቶት እየኖረ ነው? የሎጂክና የቋንቋ ክፍለ ጊዜ እየተደበላለቁብኝ ነው ጎበዝ? ነው ወይስ እየተመጋገቡ? ነገሩ ወዲህ ቢሆንም ቅሉ የጤፍ መወደድ ቢያቃዥ እንጂ እንቅልፍ አያስወስድም። መነሻው ስህተት የነበረው ዶክተሩ መደምደሚያቸውም ስህተት ነው። እንግዲህ የዛሬው ክፍለ ጊዜ ከዘመናት በፊት ትምህርት ከመከራ አንድም ዋ ብሎ አንድም ከፊደል ሀ ብሎ ነው ሲል ትምህርት የሚወሰደው ባለቀኔው የእሱን ፍለጋ ተከትለን ካልመለስ ነውና ቋንቋ ራስን በማጥናት ከፊደልና ከጤፍ ጋር እየወደቁ እየተነሱ ሀ ብሎ እህህ በሚል ካልተደመደመ ኑሯችንን ማጥናት ትተን ከፊደል ጋር ስንላፋ አምሽተን ልንወጣ ነው ማለት ነው። ይህ እንደፈራሁት የፈረንጅ ማጣቀሻ ሪፈረንስ ዘርዝረው ገልብጦ አሉን። እንግዲህ ቋንቋን በርገር ውስጥ ልናስስ መሆኑ ነው። ስለዚህ ኤ ፎር አፕል፣ ቢ ፎር በርገር፣ ዋት አባውት ጠ ለጤፍ ነው። ለምን ለጤፍ ተውትና፣ ለምን ጤፍ ለምን ተወደደ? መወደዱስ እንቅልፍ ያስወስዳልን? ጥናት አያስፈልገውምን? ቋንቋ ኑሮን ከማጥናት መጀመር የለበትምን?
ለተራበ ጆሮ ወሬ ነው ወይስ ምግብ የሚያስፈልገው? ብዙ ወሬ ከመዘብዘብስ ጤፍን ማርከስ ሊቀድም አይገባውምን? የእንስሶች አመጽ ከተሰኘው የጆርጅ ኦርዌል መጽሐፍ ላይ ግርማ መኮንን ከተረጎመው ላይ ለሬዲዮ እንዲስማማ አድርገን እስኪ ቀንጨብ ደግሞ እናርገው። እንስሶች አምፀው ከሰው ልጆች ነፃ ወጥተው ነው ጉዳዩ እና ናፖሊዮን የተባለው አሳማ ያው የመራቸው ነው። ናፖሊዮን እንደ ቀድሞ በስሙ ብቻ ይጠራም አሁን። ከስሙ ፊትም የኛ መሪ እና ጓድ ናፖሊዮን የሚሉ ሀረጎች ታክለውበታል። አሳማዎቹም የእንስሶች አባት፣ የሰው ልጆች መቅሰፍት፣ የበጎች መጠለያ፣ የዳክዮች ወዳጅ በተሰኙ መጠሪያዎች አቆላምጡታል። እንደውም አንድ ከመካከላቸው ያረጀው አሳማ ጉንጩን አንጠልጥሎና በተለመደው ያዝወንባው የናፖሊዮንን ጥበበኛነት፣ የልቡን ንጽህና እንዲሁም ለአናሳ ዘር ሁሉ ያለውን ድንበር አልባ ፍቅር ይሰብካል። ማንም የሥራው ማንም በርሻው ጣቢያው ለሚታይ ማንኛውም አይነት መሻሻል ሁሉ ምስጋናውን የሚለገሰው ለጓድ ናፖሊዮን ብቻ ሆኗል። አንዳንድ የዶሮዎቹም ሳይቀሩ በጓድ ናፖሊዮን መሪነት ከመደሰታቸው ብዛት በአምስት ቀን ውስጥ 6 እንቁላል ጥለናል ሲሉ ይደመጣሉ። ላሞቹም በገንዳ ውስጥ እየጠጡ የጓድ ናፖሊዮን አመራር ምስጋና ይግባውና የዚህ ውሃ ጣዕም ድንቅ ነው፣ ለውሃ እንኳን ጣዕም ሰጥቷል ይላሉ። በአጠቃላይ በርሻው ውስጥ ያለውን ድባብ አንድ ተወዳጅ አሳማ በደረሰው ጓድ ናፖሊዮን በተሰኘው መዝሙር ደምቋል። ጓድ ናፖሊዮን ነው የወላጅ አልባዎቹ ጓደኛ፣ የደስታ ፏፏቴ መዝናኛ፣ ነፍሴን የሚያጸዳ ጌታ፣ ቀንዲል ለኳሽ የትም ቦታ፣ የረጋ አዛዤ ዐይኖቹን የማይ በሰማይ እንዳለች ፀሐይ፣ ጓድ ናፖሊዮን ሁሉም የተሰጠህ በሁሉም የተካንከው ከፍጡርም በነቂስ ፍቅርን ያገኘኸው በክምር ሰንበሌጥ ወይም በዘለላ በቀን 2 ጊዜ ሆዴን የምትሞላ ትልቅ ወይም ትንሽ የሆነ ፍጥረት በሰላም ይተኛል በእልፍኙ በረት ሁሌም ያስብሃል ያለ መታከት ጓድ ናፖሊዮን ለጡት ጠቢያ አሳሞች ለትናንሾቹ ወይንም ለአደጉት ለአሳማዎቹ የምታጠጣቸው ዱቄት በጥብጠህ ታማኝም እውነትም አንተ ብቻ ነህ ጓድ ናፖሊዮን። እንዲህ አይነት ውዳሴ የቀረበለት የኖረ ድንገት ግን በአሳማዎቹ መካከል የቅሬታ ጉምጉምታ መጣ። ጉምጉምታውም የተነሳበት ምክንያት እንስሶች የሰው ልጅ ገልብጠው ከጣሉ በኋላ ያወጧቸው ጽኑ ሕጎች እየተሸረሸሩ በመሆናቸው ነው። ወጥተው የነበሩትም 7 ትእዛዛት በመባል ይታወቃሉ። 1. ማንኛውም በሁለት እግሩ የሚሄድ ፍጡር ጠላታችን ነው። 2. ማንኛውም በአራት እግሩ የሚሄድ ወይም ክንፍ ያለው ፍጡር ወዳጃችን ነው። 3. ማንኛውም እንስሳ ልብስ መልበስ አይችልም። 4. ማንኛውም እንስሳ አልጋ ላይ መተኛት አይችልም። 5. ማንኛውም እንስሳ አልኮል መጠጣት አይችልም። 6. ማንኛውም እንስሳ ሌላውን እንስሳ መግደል አይችልም። 7. ሁሉም እንስሶች እኩል ናቸው። ከዚህ መካከል ማንኛውም እንስሳ አልጋ ላይ መተኛት አይችልም የሚለው 4ኛው ሕግ እየተሸረሸረ በመምጣቱ ነው። አሳማዎቹ በቀድሞው ቤተርሻ ዋና ቤት ውስጥ በቋሚነት ለመኖር ጓዛቸውን ጠቅልለው ገብተዋል። ይህ በራሱ እንስሶቹ የማይቀበሉትና የቀድሞ ውሳኔያቸውን የሚጻረር መስሎ ይታያቸዋል ተብሎ ስለታሰበ ዘወትር በመስበክ የሚታወቀውን አንዱን ጓደኛ አሳማውን ጠራና ነገረው። ጓድ ናፖሊዮን አሳማዎች ባለ ራእይ የእርሻው ዋና እንቅሳቃሽ በመሆናቸው ጸጥታ በሰፈነበትና ለሥራ አመቺ በሆነ በዚህ ቤት መኖራቸው እጅግ አስፈላጊ ነው። በዚህ ቤት መኖራቸው ለመሪዎቻችን ክብር ነው ብለህ በዚህ ዙሪያ የሚያጠነጥን ነገር ወሬ ጠንስስና አሳምናቸው ምንድን ነው ጉምጉምታ ብሎ ቢነግረውም እሱም እንደ ተባለው ቢያስረዳም አሳማዎቹ ምግባቸውን እየቀነሱ ራሳቸው ከመብላታቸውና የስዕል ክፍሉን መዝናኛቸው ከማድረጋቸው ይልቅ በአልጋ ላይ መተኛት መጀመራቸው እንስሶቹን ክፉኛ ረብሿቸዋል፣ ሊቀበሉት አልቻሉ። ይህንንም እየተነጋገሩ እያለ በአጋጣሚ ባጠገባቸው ከሶስት ውሾች ጋር አለፈ። አንደኛው የናፖሊዮን ጓደኛ ጓዶች አለ። ጓዶች አውቃለሁ፣ እኛ አሳማዎች በአልጋ ላይ መተኛት መጀመራችንን ሰምታችኋል። ለምንስ አልጋ ላይ አንተኛም?
አልጋ ማለት እኮ ማንኛውም የመጋደሚያ ቦታ ነው። በበረት ውስጥ ያለ የሰንበሌት ክምችትም አልጋ ነው። አራተኛው ትእዛዝ አትጠቀሙ ያለው እኮ አልጋን አይደለም፣ የሰው ልጅ ፈጠራ ውጤት የሆነውን አንሶላን ነው። እኛ ታዲያ አንሶላ መች እንጠቀማለን? የምንተኛው በብርድ ልብሶች መሃል ብቻ ነው። እንዴ ጓዶች፣ እኛ በዚህ ጊዜ ከፍተኛ የሆነ የአእምሮ ሥራ እየሠራን በመሆኑ ቀድሞ የምንተኛባቸው አልጋዎች የሚያስፈልገንን ምቾት አልሰጡንም። ጓዶች፣ የእኛ ሰላም እንዲታወክ እኛ ደክመን ተግባራችን እንዲሰናከል አትፈልጉም። ስለዚህ ምን ችግር አለው ብንተኛ? ሰበካውን ቀጠለ ሞቅ አድርጎ። በመጨረሻም ጠያቂዎቹ አማጮቹ እንስሶች አሳማዎች ለምን አልጋ ላይ ተኙ ብለው በድጋሚ እንደማይጠይቁ ቃል ገቡለት። ቃል መግባት ብቻ አይደለም፣ በመጠየቃቸውም ተጸጸቱ። ከጥቂት ቀናት በኋላም አሳማዎቹ አልጋ ላይ መተኛት ብቻ ሳይሆን በስራቸው ክብደት ስለሚሰማቸው ከስራቸውም ድካም የተነሳ ከሌሎቹ ይልቅ ከአንድ ሰዓት በኋላ ከእንቅልፋቸው እንደሚነሱ ሕግ አወጡ።